جماعة الفنجيل الأعراف سمنت لاي يعلون عليك بمانسات بطربع مية تمارد فن نبدرة خجي على زاري بيداري عقلينا ورأسا قدعي معلل يوم كحوص قارا بس يا زي من نسل تغطي تقل للمعيطة لمعيط نبدرة نا نزان نتوج نا نسان ودرسو تقابلو يعد ربات المنافس عند قصة صدق عند صوت باتشو نزيع ما قانن تزي سو كاسو تحن كرب وده تسبب الصبوت يا سامع من قاوت دني هيد فكاد اللي لو أسفكدو لمنو يتاجن من دي هدو فكاد اللاشو أسامو تشون دمو يمرهو وده قدل وده بحر كتباتشو بزي مكنيات أسامو تشون يارو ينبرو دمو سووج بجيتا تشن لاي بتك أو متنستو وما غرا تشن اللقا هدد النس كمالت عند الرسول تمر كتن نفع يهن ترقامي ومن النميلو بتك كل عيتنا تجاو على عند ملئت دمو عند تنفر كزي من النمارة የሚለውን ነጥብ አንስተን እየተወያየን ነበረ። በዚያ ውስጥ በዋናነት አጋንንትን እንደፈለጉ እንዲናገሩ እድል መስጠት ተገቢ አይደለም። አጋንንቱን ለማዘዝና ለመቅጣት ለማባረር የሚችል ስልጣን ያለው ጽድቅ ያለው ማንኛውም ክፍል ቢሆን እድሉን ሲያገኝ ማድረግ ያለበት ነገር ንዛና ጋነ ቦታ ማስለቀቅ መስደድ ማባረር ነው። በቅዱሳት መጻሕፍትም የተመዘገበው ይሄንን ነው ብለን ነው ትምህርት ያደረግነው። ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ይዘን ነው። አንደኛ ይህ አጋንንት ያደሩበትን ሰው ክፉ መንፈስ ገስጾ እንዴት እንደሰደደለት በዚያ ላይ ደግሞ በማርቆስ ወንጌል የተመዘገበ ሌላ አይነ ቃል አለ። እሱን ደግሞ እንመለከታለን። የማርቆስ ወንጌል ምዕራፍ 1 ከቁጥር 21 ወደ ቅፍርናሆምም ገቡ ይላል። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለ ስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ ይላል። ማለት ነው እግዚአብሔር እንዲህ ይላል ይያለ ሳይሆን እነተመት ላጫለው ይያለ በሚናገረው ቃል ላይ ስልጣን ያለው መልእክት የሚያስተላልፍ ሰው እና ስልጣን ኖሮት በስልጣን የሚናገር ሰው ሁለቱ ልዩነት አላቸው። ነቢያት ቢሆን እግዚአብሔር እንዲህ ይላል ይያሉ ይናገራሉ። ኢየሱስ ክርስቶስ ግን የሚያስተምረን የሚነግረን የራሱን ቃል ስለሆነ እንደ ባለ ስልጣን ያስተምራቸው ነበር እና በትምርቱ ተገረሙ ይላል። ከዛ በዚያን ጊዜም በመኩራባቸው ርኩስ መንፈስ ያለው ሰው ነበር ይላል። ርኩስ መንፈስ ያደረበት ሰው ማለት ነው። እርሱም የናዝሬቱ ኢየሱስ ሆይ ካንተ ጋራ ምን አለን እንተን የምንቃወምበት ምን ኃይል አለ? በምን እንችላለን አንተ? እና እኛ ግድድራችን ከሰው ልጅ ጋር ነው እንጂ ካንተ ጋር አይደለም እንደማለት። የናዝሬቱ ኢየሱስ ሆይ ካንተ ጋር ምን አለ? ልታጠፋን መጣህን? ማን እንደሆን ካውቂያለሁ አለ ደግሞ። ሰይጣን ነው እኮ እንደዚህ የሚለው። እንቀጣቀጣን እንግዲህ በጌታችን ፊት ማለት ነው። እና የእግዚአብሔር ቅዱሱ ብሎ ጮኸ። እስካሁን የሚናገረው ምን ስተት አለው? በሆነ ሰይጣን የናዝሬቱ ኢየሱስ አለ አንተ ጋር ምን አለን አለ ልታጠፋን መጣ ወይ አለና አንተ የእግዚአብሔር ቅዱስ ነህ። ከዚያ እንዲህ ያለ ሲመሰክር ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ አይ መስክርነት ከሰጠህማ የውስንቱ ሲቃወም ፈሪሳውያን ሰዱቃያን አላመን ይያሉ
يعني تمسكر النت بزي ساعة دوم ما أسفل لاقي النت أكامينو بلو مسكر النتون اندي أسفافا دل على ستوم مالد اني بنقراتكم سلال سمو بزي اي نتون يتعنى ملكت بيعمنو ستي بلو الدل على ستوم كلو عالمو اللو اندي مار عواريات اللقون جن سيطان اندي ملك فنيا جنا علاكم مالد سلالي اندوم منالو اندو سيطان براسو جزي مقال لي لكو ملك تاستلال في مسكر الناس اللي دو مالتو راسو لي فاق للنت سيطان براسو جزي منقوا سياورا سيكاواتر منالو إلال إيسوس زمبل عارمل عوة فسر زمبل إنا زمبل كأرسو موت عبلو قسس أو إلال يعني سيطان منارا قو مالت زم السنجو قصت أو كذا على ربص منفس عن فرقت أو النبة هلا لمس جوها كأرسوة طاية كل من دنو بس أنا ربصان منافستني عزال النرسو متعزز اللي تعلنا يهد يستمهرت من دنو بلو اسكت أي قدرس على النقو زنو وديو بي يسفرا ودي قليل عزوريا كله وطاية النا ይህ በተደጋጋሚ የሆነ ነው በራሳቸው አጋንንት ደግሞ ዲዳይ ሆኖ አጋንንት አሉ አይደል እሱ መቼም እግዚአብሔር በመጀመሪያውም ዲዳ ስላረገልን ተመስገን ማለት ነው አይደል መናገራቸው እስካልወደድን ድረስ ዲዳይ ሆኖ አጋንንት አሉ ይላል ቀጣዩ ደግሞ ዲዳ አጋንንት ደግሞ ስለሚያሰቃየው ሰው ደግሞ ይተረከልናል ማለት ناوانو فزي تاريكي عن السانو نگر ويمنو سدي اللبن نگر كتمرتاحشن قابتي عزم من الميلانو زمبل هيبا وانجيلي سطرانو ميتاحشن بسدتو عورات ك نگر ماريام تاكسانال تاستاوسون بنسان منتن ميتاحشنم عقاننتون ستاسوطا عقاننتون داعور داي لفلفو داي ناقرو اجدل بمنفق عارمم وتفات أبلك لجوع يسوس كرسوس ندادر رقوما زنبال النا وطع بلا ميتاتشن قصصا كفو منفس من قد لاي بقوزو عدس الدتو عكيزي كفو منفس يساك عيدي ينبرون صون دي ستفاقوصو بنقر ماريام تمزقوان إهين حوارياتم ورسوها إهين عكاهيد ماريام حوارياتم يادر رقو تيهن بحواريات سرا يتمزقوا تعريف من دلنو سيطان كوهالا يتكتل سنناقر يمنناقر ونقر بملئك تدرجة بمياستل اللفو ملئك تدرجة سننايو كفو نقر يالو عي مسلم ويمنمو يتساساتا نقر وقوستو يالو عي مسلم بيهون مقل حواريات جانن عالتكبرو بملئك تدرجة اللو نار اللم ماستنا قد يفلو أنا قرأت الله ليلا خزي قانا عبرن ما يتمي قبان نتبع اللي هن نكتلو النامارتنا نملا سبت على المارتنا عندن وقن ويم كفل زم بلو ما دامت بفك عدين النت ويم بطرق عطوان نفس بشتا منفس ما دامت ملئك ثبت شاندن نقرر اللي من ميحة يعني منفس مكبل نمجمر يعمل عقان انت اندي عورو مفكر يلبت مسنل مسارت عيوناتب مالتنا يتسنك عقل نقر ينقرونا نفاكي يلبت كدتي يلبت ويمي تساسات نقر تناقرو ليه تعللو نيشلالو بميل بچار لهم بزيم عنيان بلتاجو بزيم بيون مالتنا عقان انت نار بلت نسو ملكام يمسلنن انا انيان بالاو وقنو تبب لياسناكلن ميشلن نگر من نگر يشلاب اغاني بنگر نگر كن كزيا باللفة دمو اهبلو مكاولنا مسمات سو سيلامد منفسات اونو مياسان دروب انا اهن بمتصحف بماسر جادة قفن نامتو عدل يمجمرا ونتب انشارسو
ሐዋርያት አጋንንትን እንዴት ዝም ያሰኙና እንዲናገር እድል ሳይሰጡ ያስወጡ እንደነበረ ማለት ነው። በሐዋርያት ሥራ ምዕራፍ 16 ላይ የተመዘገበ ነው። ከቁጥር 16 ወደ ጸሎት ስፍራም ስንሄድ ይላል የሟርተኝነት መንፈስ የነበረባት ታማርት የነበረች ሴት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገልጋይ አገኘችን ይላል። እች ሴት እርሷ አውሎስንና እኛን እየተከተለች አውሪያ ጳውሎስንና እኛን እየተከተለች ይላል ምን ትላለች? የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ሐዋርያት ምን ይወጣዋል አሁን ይቃል? ሐዋርያት የመዳን መንገድ የሚናገሩ ናቸው አይደሉ? ናቸው። የልዑል አምላክ ባሪያዎች ናቸው አይደሉ? ይሄ እኮ እኛ ምናምነው ነው ስለ ሐዋርያት አይደለም። ሴቲቱም የተናገረችው ይሄንን ነው። ስለዚህ በንግግር ደረጃ በመልእክት ደረጃ የተላለፈው መልእክት ወይም የተናገረችው መልእክት ምን የለውም ማለት ነው። ስተት ነገር የለውም ማለት ነው። እንዲህ ያለች ጮኸች ይላል። ይንንም እጅግ ቀን አደረገችው። እንዲህ አይደለም እንደውም ደጋግማ ይላል። ይህን ስታደርግ ጳውሎስ ግን ተቸገረና ይላል እንደ ምስክርነት ቆጥሮ ይህን ታድርገዋል አለም ማለት ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዛሃለሁ አለው ይላል። በዚያም ሰዓት ወጣ ይላል። እንዲህ ሲናገረው ሲገስጠው ያ መንፈስ ምን ሆነ? እና እንደዛ አድርጎ መልካም የሚመስል ቃል መናገሩ አለካ ለቅዱስ ጳውሎስ መንፈስና ህይወት የሚመች አይደለም። እንደውም አስቸገረችው ነው። ጳውሎስ ምን ሆነ? ተቸገረ። ከዛ እንድትወጣ አዛለው አለው። ያ መንፈስ ሴቲቱን ለቆ ወጣ ማለት ይሄ አንድ ነጥብ። ስለዚህ ሰይጣን እንዲናገር እድል ሲሰጠው በጣም አሳሳች የሆኑ ነገሮች ግን በእኛ አቅምና በእኛ መንፈሳዊ ደረጃ ስንመዝናቸው ጉዳት የሌላቸው የሚመስሉ አሁን ልክ የሚመስሉ ይሄን የመሰሉ ማለት ነገሮችን በመናገር ብዙ ሰዎችን ሊያሰናክል ተራ ቢመስልም እንደ ምሳሌ መጥቀስ ምን ይችላል ነገር በዚህ በደብረ አሚን ተክለ ሃይማኖት መርካቶ ባገር ቤት ነው ለምሳሌ ተክሰው ቦታ ማለት ጸበል ቦታ ላይ እንዲህ አጋንንት ያደረባቸው ሰዎች ይለፈልፋሉ እና እንዲህ ክፉ መንፈስ ተነስቶ ምስክርነት ተሰጣለው እናገራለው ያለ ሲናገር የሚናገረው ነገር እንከንም ይወጣው አይመስልም ማለት ነው። ምንድነው የሚለው? ንሳገው ነው። አሁን ንሳገው ምን እንከናል? ማናች ነው በቤተክርስቲያን መድረክም የሚነገረው ይሄ ነው አይደል? ንሳገው ከእግዚአብሔር በቀር አምላክ የለም። ምንም እንከን የለው ማለት እግዚአብሔር አንድ ነው። እግዚአብሔር አንድ ነው ይላል የደጋገመ እንደው እግዚአብሔር አንድ ነው። እና ወደ ጠንቋይም ወደ ጨሌውም ወዴትም ሌላ ነገር አምልኮ አያስፈልግም እና ንሳገው እንደው ነድጄ ተቃጥዬ ነው ይሄን ምስክርነት መሰጠው ያለ ሲናገር እንደው ደጋባት ተነሱና እንደገና ደግሞ በጻፍ እየገረፉ ያናዘዙታል ማለት ነው። እና ተንኮላለው ንግግር መልካም ይመስላል ተንኮላለው ምንድነው ተንኮሉ ተናገር ተባለ ማለት ነው። ለካ ሌሎች ሰዎች አሉ ከተጠማቂው በሙሉ ክርስቲያኖች ኦርቶዶክሳውያን አሉ። እግዚአብሔር አንድ ነው አላህ አይወልድም አይወለድም የሚሉ አሉ። እና እነዚያ እግዚአብሔር አንድ ነው እግዚአብሔር አንድ ነው የሚለውን ትምህርት ኢንፋሲስ ሰጥቶ የሚናገርበት ዋናው ምክንያት በዛ አይነት መንፈስ የመጡት ሰዎች እንዲጸኑና ለነሱም እኮ ይሄን አይነት ትርጉም እየሰጣቸው ነው በውስጥ ደግሞ ይፈታተናል። እና ለካ እንደዚህ ሰዎች እንደው ስላሴ ስላሴ የሚሉት አንድም ሶስትም የሚሉት ይኸው እያለ ደግሞ እዛ ያመራምራቸዋል ማለት ነው። አሁን የዋህ ሰው ዝም ብሎ ሃይማኖታችን እና የተናገረው ይሄ ምስክር ይሄን የመሰለ ምስክርነት ምን አለ ሲናገርስ ቢውል ሊያሰኝ ይችላል። ግን ለማን እንደ ጠባዩ እንደ ልቡ እንደ አስተሳሰቡ
የተሳሳተ መልእክት ሌላው ጋር ሲደርስ ማለት ነው መልእክት እንዳስተላለፈ እኛ ስለዚህ ሰይጣን መልካም በመሰለ አካሄዱ እንኳን ምን አለው ማለት ነው ተንኮል አለውና እድል ባይሰጠው ነው ትክክለኛ ነው ደግሞ ሰይጣን በምንም መልኩ በቃ የመጻፍ አዋጅ ነው ሊያጠፋ ነው እንጂ ለመልካም አይደለም መጻፍ ነው ዮሐንስ ወንጌል ምዕራፍ 10 ላይ ወሰራቂሰ ይመጽ ዘንበለ ከመ ይስርቅ ወይጥራ ወያህጉል ሌባ ግን ሊሰርቅ ሊያርድና ሊገድል ነው እንጂ ለሌላ አይመጣም ሌላ ዓላማ የለው እና እንዲህ አሁን መቼም እኛ ሃይማኖታችን ስለሆነ በቅዱሳን መላእክት በቅዱሳኑ ኃይል እግዚአብሔር በእነሱ በሚገልጠው ረድኤትና ኃይል እናምናለን በእግዚአብሔር ኃይል እናምናለን ከዚያ የተነሳ ደግሞ የኛ ያማኞቹን ህሊና ደግሞ ሲጠቀም ምንድነው የሚያደርገው አነጋገሩ ማለት ነው ሰይጣን እርግጥ ነው አጥፊ ነው እና ሐሰተኛም ነው ያሐሰተም አባት ነው ነው መጻፍ እንደዛ ነው ተንኮለኛም ይተናኮላል ተመያኒ ይባላል ሰይጣን ተንኮለኛ ማለት ተተናኳይ ማለት ነው ሰይጣን እንደዛ ነው ታላቅ ግን እንደዛም ቢሆን ሰይጣን እንደው በቅዱሳን ከተገዘተ ከተያዘ በመላእክቱ ከተገዘተ ከተያዘ እውነቱን እንዲናገር ከተገደደ በዛ አይነቱ ኔታ ይናገር የለም ወይ እንደዛ ተገዶ ነው እውነት የሚናገረው ምስክሩነቱን ብንሰማ ምን ችግር አለው ተገዶ ነው እንጂ ሊነግረን መልካሙን ወይ እውነቱን ሊነግረን እንደማይፈቅድ እኛም እናውቃለን ግን ከተገደደ ደግሞ እውነቱን ይናገራል ብለው በቅዱሳን ላይ ባለን መመካት ማለት ሰይጣን ራሱ ይሄ ሐሳብ ራሱ ከሰይጣን ሊመነጭ ይችላል ምክንያቱም እኛ በቅዱሳን ረድኤትና ቃል ኪዳን እናምናለን እንደምናምንም ያቃል ይሄን ማመናችንን ይጠቀምበታል እኛን ለመሸንገል ማለት ነው ለመሸንገል ይጠቀምበታል እንዲህ እንዳንል ተንኮሉ እውነት ነው ይገሰጻል አይደለም ሰይጣን ይባረራል በቅዱሳኑ በቃል ኪዳናቸው በጸበሉ እግዚአብሔር ኃይል በሚያደርግበት ድል ይሆናል ይታወቃል ነገር ግን ተንኮሉ በማናቸው ሁኔታ ውስጥ የማይቋረጥ ተንኮል እንዳለው እንድናቅ በሚል ነው የማቴዎስ ወንጌልን ትርጓሜ ስናይ በጌታችን ፊት ቆሞ እንኳን እየተንቀጠቀጠ እየለመነ ግን ተንኮል ያለው ልመና አይለምንም ያለው በዛ ስለዚህ አሁን እንዲህ አይነቱን አስተሳሰብ በህሊናችን እንድንዘጋው የሚያደርገን ይሄ ነው በጌታችን ፊት ቆሞ እንግዲህ በመቤታችን በመላእኩ በቅዱስ ሚካኤል በመላእክት በቅዱሳን ፊት እየተባለ ሊዘረዘር አይገባም ማለት ነው በራሱ በዋናው በእነዚህ ፈጣሪ በእግዚአብሔር ፊት እንኳን ተንኮል ለማቅረብ ተንኮል ለመለመን ተንኮል ለመናገር ወደኋላ አላለም ሰይጣን አይደለም ስለዚህ ይሄንን መገንዘብ ያስፈልጋል ሁለተኛ እርግጥ ነው በቅዱስ ሃኑ ደግሞ ኃይል መጠራጠር መስሎ ደግሞ እንዳይታየ ቀድሞ ሆኑስ ጻድቃን ቅዱሳኑ እንዲህ አስገድደው ይነው ሲል እንዳስገደዱት እኛ ምን ማረጋገጫ አለን እሱ ራሱ አስገደዱኝ የሚለን እሱ አይደለም ወይ እንዴት አመን ነው እንዳስገደዱትስ እንደገዘቱትስ እንዳሰሩትስ እንዴት ልናምነው እንችላለን እሺ ካስገደዱት ይናገራል እንብለን እንመን በዚህ ግን እንዳስገደሉት በምን አወቅንኛ ምን ማረጋገጫ አለ ስለዚህ አንድ ይሆን እኛ ማናይ ስለሆነ ማን ሰማ ስለሆነ የምን ሰማ የሱን ድምጽ ብቻ ነው ሚካኤል ሲናገር አንሰማ ገብርኤል ሲናገር አንሰማ መታችስ ስታሰስት ገዝተው አንሰማ ማለትም እንዴ ምን ሰማ የሱ ድምጽ ስለዚህ ሁሉንም አደረጉኝ የሚለው እሱ ነው ሁሉን እሱ እየተናገረ እምነት መጣል ከባድ አይደለም ወይ የሚለው ነገር ድራማ ላለመሆኑ ምን ማረጋገጫ አለ ተመልከቱ ይሄን ነገር በደም መገንዘብ ያስፈልጋል እና በደም ማስተዋል ሰይጣን መቼ ምን ያረጋል ማለት ነው መቀበል ማንፈልገውና ማናምነው ነገር እንድናምን ለናምነው ከምንችለው ነገር ነው የሚነሳው ሰይጣን ከሚያሳምነን ነገር ማለት እኛ እንግዲህ ምናምንባቸው ነገሮች እንደውም የተገለጡና የታወቁ ናቸው አይደል? ከዚያ በመነሳት ተመልከቱ። በቀላሉ ምናቃቸው ነገሮች እንደውም ምሳ ሁሉ ጊዜ አብሮን የሚበላ ሰው ቢኖር
ከዛ ሰው ጋራ አንድ ሆነ አለ መግባባት ተፈጠረ ከፉ ደግን ንነጋገር ብንጋጭ እንዴ ያለው ሰይጣን ያደረበት ሰው ሌላ ነገር ሊያሳምነን ከፈለገ ከምን ይነሳል መሰለህ አንተ ምሳብሮ ከሚበላው ከዚያ ልጅ ጋር ተጣላ ክፉት ነገር ተነጋገራችሁ አይደለም እግዚአብሔር አዝኖብሃል በቃ ሂድና ታረቅ ይቅርታ ጠይቆ ተስማማ እንዴ ይያስደነገጠው አንደኛ ማን ነገረው እንዴት አወቀ ሁለተኛ ነገር ደግሞ የታዘዝነው ነገር በጣም ትክክለኛ ነገር ነው አይደል እግዚአብሔር ጸብ ይጣላል እንዴ ይቅርታ መጠየቅ መታረቅ ነው የታዘዝነው አሁን ሙሉ ለሙሉ ያ ተናጋሪ የሚናገረው ለመቀበል ልባችን ዝግጁ ይሆናል አይሆን አሁን ይሆናል ከዚህ በኋላ የፈለገውን ነገር ይናገራል የሆነ ደዌ ቢወድቅብን ይሄን መዳንት ያረጋግብህ አበ ነፍስ ነው ቢለንስ ከዚህ በኋላ ከታው ያናመኝ ይሄን አላምንም ለማለት ይችላል አይቸግርም አንዴ ማመን ተንደርድረን ማመን ጀምረን ግልጽ ነው ሐሳቡ ስለዚህ በቃ አንድ ጊዜ ካመን የሚል አካሄድ ይኖረናል ደሞ በቃ በሚያሳምነን ሁኔታ ነክቶናል ልባችን ማመን ጀምሯል ተጃዋላ ቀጣይ ነገር እና ረክሳን መናፍስትን በስሌት ልናልፋቸው አንች በአይማኖት በመጠበቅ ካሉ ነው በጸሎት በመጠበቅ ካሉ ነው ለዚህ ምን ይፈልጋል ማለት ነው ጥንቃቄ ይፈልጋል ጸሎት ይፈልጋል አይደለ በእግዚአብሔር ኃይል መታጠር ይፈልጋል በእውነተኛ ስርዓት አምልኮት ውስጥ መኖር ያስፈልጋል እና የማይገቡ አካሄዶችና እንግዳ ነገሮች በልዩ ልዩ በሆነ እንግዳ ትምህርት ማለት እንግዳ አካሄድ መሄድ አይገባም እንደገና ደግሞ ትምህርት አጋንንት ተብሎ የተጻፈ አለ በመጨረሻ ዘመን ያጋንንት ትምህርት አለ በጣም የሚያስደንቀው ማለት ያጋንንት ትምህርት ማለት ምን ማለት ነው ምን ፍቀናውማ ድሮም ስላለ በመጨረሻ ዘመን ስለአጋንንት ትምህርት አይነገርም ነበር ምን ፍቀና ድሮም ማለት ስለምን ፍቀና አይደለም ማለት ነው ስለመጨረሻ ዘመን ያጋንንት ትምህርት የሚናገረው መጽሐፍ ቅዱስ ስለምን ፍቀና አይደለም ምን ፍቀና ድሮም ያለሰ አጋንንቱ ራሳቸው በመስክርነት ሰበብና ምክንያት እድል አግኝተው ማስተማር የሚጀምሩበት አጋጣሚ እየተፈጠረ ይመጣል ማለት አረ ቅዱስ ጳውሎስ በጢሞቴዎስ መልእክት ምዕራፍ 4 ላይ ወመንፈስ ገሃደ ይነግር ከመበዳሃሪ መዋዕል ያአሉ ሃይማኖቶም ብዙሃን ብዙዎች ሃይማኖታቸው ምን ያደርጋል ይላል በመጨረሻው ዘመን መንፈስ ግን በግልጽ ይናገራል መጨረሻ ዘመን ብዙዎች ሃይማኖታቸውን ይክዳሉ ይላል ወይተልዎሙ ለአጋንንት እኩያን ወመስህና እክፎችና አሳቾች የሆኑ አጋንንትን ይከተሏቸዋል ማለት ወትምህርተ ሰይጣን ዘያናፍቅ የሚያጠራጥር የሚያንሸራትትና ቆይቶ የሚያስግደው የሰይጣንን ትምህርት ይቀበላሉ ይላል አሁን በጊዜ ያነበብኩላችሁም በቀጥታ በላምበው ከመጽሐፍ ቅዱስ በአማርኛ በዮሐንስ በጢሞቴዎስ መልእክቱ ሐዋርያው ቅዱስ ጳውሎስ የተናገረው ነው ብያቸዋለሁ እና በጢሞቴዎስ መልእክት ምዕራፍ 4 ላይ እንዲህ ይላል አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 መንፈስ ግን በግልጥ ይላል ወመንፈስ ጋር ይነግር ያለው ይሄን መንፈስ ግን በግልጥ በኋለኞች ዘመናት ይላል አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን ያጋንንትን ትምህርት ያደመጡ ይላል የምኖች ትምህርት ይላል ያጋንንት ሃይማኖትን ይክዳሉ ይላል እና በገዛ ሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ በነገራችን ላይ በእንደዚህ አይነት ነገር እሱ ላንቺ አይሆንሽ መጀመሪያም ስትጋቡ እንደዚህ አይነት ችግር ነበር እሷ ላንተ አትሆንህም እንዲህ ያለ ነገር ነበር ይላል በሰይጣን ምስክርነት የፈረሱ በጣም ብዙ ትዳሮች አሉ ቤቶች አሉ መጀመሪያውን ትዳር ከተመሰረተው የነሳ አባት አበ ነፍስና ልጅ የተለያዩበት ቆርበው ከሚያስቀድሱበት አጥቢያና ቤተክርስቲያን ምዕመናን የወጡባቸው ሁኔታዎች አሉ ይሄን በመሰለ ሁኔታ እና ስር ሰዶ ችግሩ እየሰፋ እየመጣ እንደሆነ ከግምት ውስጥ ማስገባት ያስፈልጋልኛ
በተለያየ ዮኔታ ሊቀርብልን የሚችሉ ነገሮች የተጣው ማስተዋቂያ ሊሰሩ የሚችሉ ጉዳዮች ብቻ ናቸው እንጂ ተያያዥ ውስብስብ ችግሮች እነዛ ወደ መድረክ የሚመጡበት እድል ስለሌለ ከመልካም ከሚመስለው ስራ ጋራ በተጓዳኝ ውጤቱ መጥፎውን ውጤት ለማየት ምን ይችልበት እድል ካለመኖር የተነሳ ሁሉ ነገር መልካም ብቻ መስሎ ሊታየን ይችላል ማለት ነው። እኛም ካለማስተዋል በዚህ ልንስት እንችላለን። አልፎ አልፎ ግን የሚሰሙ መጥፎ ውጤቶች ማለት ነው በዚህ አይነት ሂደት ውስጥ የተከሰቱ መጥፎ ነገሮች ቢሰበሰቡ ለማስተዋቂያ ያህል የሚነገረውን ያህልና ከዚያ በላይ ከፍተው ችግሮች ሊታዩ ይችላሉ ማለት እና ይሄን አይነት ትምርትም ላስፈልግ ይችላል እንዴ ነው እንዴ ብለን በቀላሉ ምንጥልበት ሁኔታ ሊፈጠር ይችላል ነበረ ለማለት ነው። እና ስለዚህ ሰይጣን ዘንድ ምንም ምረት እንደሌለ ሰይጣን ተፈጥሮ እንደ ጣባው አሁን ያለበት ይዞታ ውሸትና አሰት መሆኑ ምንም ምረትና ይቅርታ እንደሌለ እና እሱ ሊሰራቸው የሚችሉ የማታለል ስራዎች ሰይጣናዊ ስራዎች በስፋት እንደሚሰሩ በመድራችን ላይ መገንዘብ ያስፈልጋል የሚለውን መሰረታዊ ነው መርሳት የለብንም። ሌላው ከዚህ ጋር በተያያዘ ቀደም ሲል ወደኋላ አነሳዋለሁ ያልኩት ነጥብ ማለት ነው ሰይጣን ጋራ በማናቸውም ሁኔታ ንግግርና ጫወታ ማብዛት መንፈሱን እንዲያድርብንና መቀበል የማንፈልጋቸውን አስተሳሰቦች ከዚህ በፊት የኛ ያልነበሩ አስተሳሰቦች የኛ በቀላሉ የሚሆኑበት ሁኔታ ይፈጠራል። ምሳሌ የምናነሳው የአዳምና የሔዋን ታሪክ። አዳም ከሰይጣን ጋር ረጅም ጫወታ አልነበረውም ማለት ነው። ሰይጣን መጣ በእባብ አድሯል ሀካ አዳም ንጉሠ ሰማይ ወምድር ሲለው ፍልጥ አር ወይ ምድር አለው ይላል። የሰማይ ምድር ንጉሥ አዳም እንዴት ነህ እንዴት አደርክ ሲለው ለይና ተናገር አለው አዳም። ለይተ ተናገር እኔ የሰማይ ምድር ንጉሥ አይደለሁ እግዚአብሔር በምድር ላይ ያለውን ሁሉ ግዛ ብሎኛል በምድር ላይ አንግሶኛል የሰማይ ግን ንጉሥ አይደለሁም ማለት እንደው ምስጋና ያለበት ስለሆነ አንዳንድ ጊዜ እኮ የማይመጥኑንን ነገሮች ዝም ብለን እንቀበላለን ያው ውሸት ነገር እንቀበላለን ማለት ነው። ለኛ የማይሆኑ ነገሮች ምንም ማስተባበያ አልሰጠም አዳም በቃ በር ዘጋ ማለት ሰይጣን መንፈሱን ማሳደሪያ ማስገቢያ ምንም ቀዳዳ አጣ ማለት ለይተ ተናገረ አፈረ ማለት ሄደና ሔዋንን በሐኪ ሔዋን ንግሥተ ሰማይ ወምድር አላት። አሁን የተደባለቀ ነገር አለ የምድር ንግሥት ናት የሰማይ ግን አይደለችም ስለዚህ ለይና ተናገር ብትለው እንደ አዳም በር ዘጋች ማለት ነው ግን እንደዛ አላረገችም። ከዛ በኋላ ጫወታ ተጀመረ ማለት ነው። እሷ እንደውም ፈንደቅ ብላ ደስ ብሏት ተቀበለችው ነበር በደስታ ነው እኔ ተቀበለችው እና እንዲህ የሚሾም ባልሆን ነው ቢሆን አሞ የሚያሞካሽ ሰው አወዳጅ ሲገኝ እና ዝም ብላ ተቀበለችው እና ተዘናግታ ነበር። ከዛ በኋላ አባዩን እንደፈለገ እንዳዋቂም እንዳላዋቂም ነው ሚቀያየረው ሰይጣን አይደለም እንዴ ሲናገር መጀመሪያ እንዳላዋቂ ጠይቃታል ከጠየቀ እንዳላዋቂ እየተናገረ ነው ማለት አቤት የገነዘፉ ዛፎች እንዴት ያምራሉ ይሄን ሁሉ በቃ እንደው ያያያችሁ ሳትበሉት ምን ያረጋል እድልማ ቢኖር ቢበላ ቢጠጣ ማማራቸዋል እንዴ ሁሉን እኮ እንበላለን ታዲያ አንዱን እጽ ብቻ እንደተከለከሉ እኮ ያውቃል ሌላውን እንደሚበሉ ያውቃል ግን ሁሉንም እንደተከለከሉ አርጎ ይናገራል ማለት ነው። ማብራሪያውን እንሷ እንድትሰጠው ነው የፈለገው ምክንያቱም ይሄን ነገር እንዳትበሉ ተከለከላችሁ ቢል ለይቶ እንዴ ነበርክ እንዴ ስንታዘዝ ሰምተሃል እንዴ ልታውቅ ቻልክ የሚል ጥያቄ ያስነሳል አይደል ጥያቄ የማያስነሳ አፕሮች ነው እና ከራሷ መረጃ ከሰጠች ግን ይሄን ከታ መጣ ብላ ልጠይቃችል ማለት ነው። ከራሷ እንደሰማ አርጎ ለምናገር እንዳላውቂ ጠይቃታል ማለት ነው። ከዛ ላይ ሁሉ ተከለከላችሁ አራል ተከለከለ የተከለከለ ነው አለች። ልክ እንደው አያ እግዚአብሔርን ያደነቀች ቸርነቱን የተናገረች ለጋስነቱን የተናገረች መስሏት ለሰይጣን ሚስጥር እያሾለከች ይሄን ሁሉን በላለን ብሉ ተብለናል አንዱን ብቻ ነው ማንበለው
እሱንም ማንበላበት ምክንያት ደግሞ እግዚአብሔር ሰስቶብን ሳይሆን ሞትን እንዳንሞት ነው ከነ ምክንያቱ እግዚአብሔር ለምን አትብሉ እንዳላቸው ጭምር ዝቅዝቅ አድርጋ ነገረች ማለት ካሁን በኋላ የፈለገው መናገር ይችላል አይችልም ሰይጣን አስተያየት መስጠት ይችላል አይደል ከዛ በኋላ በቃ ይሄን ካገኘው በኋላ ሰይጣን ምን ይላል እግዚአብሔር እ ይሄን ብትበሉ ትሞታላችሁ ያለው ውሸቱ ነው ብትበሉ አምላክ ነው የምትሆኑት ክፉና ደጉን ታቃላችሁ እንደሱ አምላክ ነው አላት ማለት ስለዚህ የሰይጣንን ቃል እሺ ብላ ቆን ሰይጣን እንደው ኩራት ያዘው መጻፍ ያለው ይሄ ነው አይደል ካረጋገጠው ወዲህ ምን ችግር አለ ልትበላ ስትል አይደለም እንደዚህማ አምላክ እንደት ነገር በቸኮላ አይሆንም ማለት ተመልከቱ እና ምን ይሁን ባለቤትሽ መምጣት አለበት አብራችሁ ነው ለምን እሷ ብትበላ ጸጋዋ ሲገፈፍ ምን ሆነ ይችላል ደሙ ይነቃል አዳም እና ሁለቱ አንድ ላይ ከሆነ ሁለቱም አንድ ላይ ወድቀው በተራ ከሆነ ግን ያንዱን መውደቅ አይቶ አንደኛው ይድናል እንደዛ እንዲሆንበት አልፈለገም ስለዚህ በጋራ ነው ሊሰራ የሚችለው ራሱ አብራችሁ ብትበሉ ነው ብሎ ሰበካት ማለት ባልሽን ማብላት አለብሽ እንግዲያው እና እሷማ እንደውም ለብቻዋም ፈጥና መብላት ፈቃድ ነበራት ሆነ ፈልጋ ነበር ማለት ነው ለዛ ተገፋፋ ከዛ እሱ ሰይጣን ራሱ ባስቆማት ኖሮ ለማለት ነው እና ኋላ እኮ እግዚአብሔር ሲቀጣት ራሱ የሷን በግሏ ለመብላት የነበራት ፍላጎትን የሚያሳይ ቅጣት እኮ ተቀጣለች አይደል እና ባልሽ እግዚአብሔር የሚለው እኮ ቀላል ነው አንቺ እንደውም ቀድመሽው በልተሽ አምላክ ሆነሽ ባልሽንም ራሱ የመግዛት ዝንባሌ ነበረሽ ለዚህ ቅጣትሽ ለሱ ተገዥ በመሆን ይሆናል ብሎ እ ኋላ እግዚአብሔር በፍቅር እስኪ ያስተካክለን በንሳ እስኪ ያስተካክለን ድረስ ማለት ቀጣል እና ይሄ ቀላል ነገር አለ ይሄ ቅጣት በአስተሳሰቧ ምክንያት ሁሉ ጊዜ ከፍላለው ያለ ይወረዳል አይደል በመጻፍ እንደጻፈ አው ልብለጥ ያለ ሰው ያንሳል ስለዚህ እንደዛ ፍላጎት ነበራት ታይ ብሎ አስቆሞ ባልዋጋ አብረው እንዲበሉ መከራት አዳምን አሳምና ጸበለስን ለመብላት ተነሳሳች ከዛ ከባለቤቷ ጋር አብረው ጸበለስን በሉ ሲበሉ የብርሃን ልብሳቸው ምን ሆነ ተገፈፈ እርቃናቸው መሆናቸው አወቁ ይተፋፈሩ ጀመር ከዚህ በፊት ያልነበራቸው እንግዳ ፈቃድና ስሜት መጣ ማለት ከዛ ይበለስ ፍጠል አገረደው ልብስ ላይ ሆነ ማለት ነው ከዚያ ድምጽ ሲሰሙ ደግሞ ከበለስ ዛፍ ስር ተጠለሉ ተሸሸጉ አዳም አዳም እያለ ገረመ ድምጽ ያሰማ እና አቤት አለ የት ነህ ተሸሽገን ለምን ተሸሸግ ራቁቴ ስለው ራቁቴ መሆንም ማን ነገረ አትብላ ካልኩ እጽፈላ ሔዋን ትርዳ ብለ የሰጠኝ ሔዋን አስታይ በልቻለሁ አዎ አለ እና አመነ ማለት ነው ተመልከቱ እና ስለዚህ ሰይጣን ብዙ ጫወታ ሲጫወቱ ከሰይጣን ጋር መነጋገሩ ካለ ለማለት ነው መንፈሱን ማሳደር ሰዎችን ወደ ዝንባሌው መሳብ እንዲህ አይነት ስራዎችን ለመስራት እድል ያገኘ ይመጣልና ስለዚህ ሰይጣን እንደው ገስጾ ስመ እግዚአብሔር ጠርቶ አማትቦ ጸልዮ ማባረር ነው እንጂ ቁጭ ብሎ በአባቶቻችን እንኳንና እንዱ በጋሃዱ ከሚቀባጥረው ከሚለፈልፈው ሰይጣን እንደው እየተሰወረ ከሚመጣን ከመናፍቃን ጋር አብረህ አትጸልይ እየተባለ አይደለም እንዴ አዋጅ እኮ ነው ከመናፍቃን ጋር አብረህ አትጸልይ እኮ ነው ሃይማኖት ለየቅም ወዴትኛ ወደ አንድ አምላክ ሳትጋሩ አንድ አምላክ ብለን በአንድ መንፈስ በአንድ ልብ በአንድ ሃይማኖት ያለንን እንጂ አብረን መጸለይ ያለብን ተመከቱ እንደገና ደግሞ የመናፍቃንን መጽሐፍ ላንብብ ልቀማጠልበት አትበል እና ኡክ ከመይት ቅረባቤሃ እንደውም ቀርበን ልግለጻት እንኳን እንዳትል የመናፍቃን መጽሐፍ የእግዚአብሔር መንፈስ ያለበት ቅዱስ መጽሐፍ ስትገልጠው ስታነበው ስትነካው እንደምትቀደስ እነዚያን ደግሞ ወደዛ ስትቀርብ ስትነካው ስትገልጠው የመናፍቃኑን ደግሞ በዛ ደግሞ ትጎዳበታል አለበለዚያ ይሄ የሰይጣኑን ነገር ምንም አያረገኝም ብሰማውም ብጫወትበትም ብጠጋውም የምትል ከሆነ
قدوسوس بيوني قدسኛ بلا ما من انديت يرغاغطال አይደለ ይሄ ባንጻሩ አንጻሩ ሁልጊዜ እውነት ነው አይደለ ቅዱስ ይቀድሰኛል ይባርከኛል መንፈስ መንፈስ ይቀርበኛል መንፈስ ቅዱስ ይቀርበኛል ካል ይሄን ባለው በመሰለው ደግሞ በክፉ ደግሞ ክፉ መንፈስ እንዲጠጋ ነው የሚያደርግ ማለት ነው ስለዚህ ይሄንን አስጠንቅቀው አባቶቻችን በእውነቱ በሚገባ ትምህርት ሰጥተውበታል መጻፍም ጽፈውበታል ስለዚህ ከሰይጣን ጋራ መጫወት ምን አመጣው እና ሰይጣን ስሜታችንን በብርቱ ሊለዋውጠው ይችላል ና ማውኑ አስተሳሰቦችን እንድንቀበል ሊገፋፋን ይችላል። ሰይጣንን ተቃውሞት አይደለም ነው ከእናንተ ምን ያረጋል ያለው? እና ክርስቶስን ግን እሺ በሉት ወደ እናንተ ይቀርባል። እና ሰይጣንን ተቃውሞ ለፍጾ ማራቅ እንደዚህ ከመሳሰለው ነገር ራስን መጠበቅ ከዓለም ድፍና ነው ራስን መጠበቅ ነው የሚገርም። ታዲያ ሰይጣን እንዲህ ከሆነ በኋላ ነው አዳምና በሔዋን ሰይጣን ሰበበኛ አይደለም ምክንያተኛ አይደለም ሲሸነፉል ግዜ ሰበብ ነገር ምክንያት ነገር ያቀርባል ይሄን ምናቀው በኢዮብ ታሪክ ነው በመጽሐፍ ቅዱስ ኢዮብ ጻድቁ ኢዮብ ያለውን ቢያጣ ይሰድባል ብሎ ከእግዚአብሔር ጋራ ተነጋገረ ሰይጣን ማለት አይሰድበኝም ይሄ ወረረሪ መስላል አይደል ነገሩ አይሰድበኝም ያለውን ቢያጣ ኢዮብ አይሰድበኝም ወረተኛ አይደለም ያመሰግነኛል አለ እግዚአብሔር ማለት ከዛ በኋላ ያለውን ሲያጣ ኢዮብ እግዚአብሔርን አልሰደበ እና ስለዚህ በወረረዱ ሰይጣን ምን ሆነ ማለት ነው ተሸነፈ ማለት ነው አይደለም እንዴ ኢዮብ ጽድቁን አስመሰከረ እግዚአብሔር ተመሰገነ እና ከዛ በኋላ ሰይጣን የእፍረቱ ምን አደረገ ማለት ነው ሰበብ ፈጠረ ቁርበት ለቁርበት ነው ያለው ሰይጣን አይደለም እንደዚህ ያለ ይላል ምን ተነካ ንብረት ቢያጣ ጤና ካለ ጉልበት ካለ ሰርቶ የሚተካ ነው ልጅ ቢያጣ ልጅ ወለደ እድሜ ካለ ጤና ካለ ምኑ ተነካ እንደ ማለት እኮ ነው እንዴ ልጅን 10 ልጅ ታጥቶ ምኑ ተነካ ይባላል ሰበብ ካልሆነ በስተቀር ማለት ነው እድሜ ዘመን የተለፋበት ንብረት ታጥቶ ምኑ ተነካ ይባላል ሰይጣን ግን እንደዚህ ቁርበት ነው ቁርበት ነው እና እንዲህ አርጎ ሰበብ ፈጠረ ይሄን ታሪክ ያመጣ ነው ሰይጣን ሰበበኛ ነው የሚለውን ለማንሳት ይሄን ያዙና ሰይጣን የመከራቸው አዳምና ሔዋን እጹም በትበሉ አምላክ ተሆናላችሁ ብሎ ነው ስትዋረዱ ግን ሰበብ እንዲያርጋችሁ ፍጠሩ አላላቸው ሰበብ በአዳምና በሔዋን ቀድሞ አልነበረ ልብ በሉ ቀድሞ አልነበረ በጠባያቸው ማለት ነው ልክ ለሰይጣን ተገዢ ሲሆኑ እጸበለስም ቆርጠው ሲበሉ ታዛዥ ሲሆኑ ጫወታቸውም ከዛ ጋር ረዘመ ማለት ነው አይደል ሰይጣን መንፈሱን ሲያሳድርባቸው ቃሉን ሰሙት ማለት የመንፈሱን ማደሪያ ሆኑ ማለት ምን ጥያቄ አለ ይሄን ለማምጣት ከዚያ በኋላ እንዲህ ሲሆን ልክ ሰይጣን ሰበበኛ እንደሆነ ሁሉ ለጥፋታቸው ሁሉ ሰበብ ደብዳቤዎች ደግሞ ሆኑ ተስፋፋ ማለት ሰይጣን በደም በተሰራጨው ሁኔታ ስራ መስራት ጀመረ ማለት በዳበረው ሁኔታ ይወጣቸው እና ቀላል ነገር አይደለም ከሰይጣን ጋራ ሚሆን ጮውትና ንግግር ሚለውን እንድንገነዘበው ሌላ ምን ሊባል ይችላል ሰይጣን ሲለፈልፍ ምስክርነት ብሎ መስማት ጮውት ካለ ነው አስተካክ ተመልከት እና የሚሆነው ነገር እኮ እንደ ትልቪት ያለ ነገር ሰይጣን ያደረባቸው ሰዎች ሲቀባጥሩ በልቡ እኮ ያን ትንቪት የሚመኝ ሰው እኮ አለ ውስጡ ሌላ ጥያቄ ያለው ሰው እንዴ ሰይጣን ይሄን ሁሉ የሚያከው ሆነ እግዚአብሔር ብጠይቀው አልሰማኝ ብዙ ጊዜ ጸሎት አደረኩኝ ለዚህ ነገር ይሄ ነገር እንዴት ይሆናል ይሄን ብጠይቀው ሊነግረኝ ይችላል ይም ምስጢር ለማወቅ በቀጥታ በጾም በጸሎት በሱባይ ያልተገኘው ምስጢር እንኳን በዚህ በኩል ባቋራጭ ምክንያቱም በቀላሉ የሚናገረው ሰይጣን በዚያ እንዲህ ያለ ምኞት እንኳን በሰው ላይ የሚያሳድር ነው ሰይጣን ያ ንግግር ስታዩ በጣም የሰይጣን ንግግር ማለት ነው እኛ ያልመረመርነው የጎይ ንዮሽ ብዙ ስሜት ያሳድራል በመመና እጅግ በጣም ብዙ መጥፎ ነገር ያስለምዳል ለዚህ ቀጥተኛና አጭሩ መልስ ምንድነው ሰይጣን መጀመሪያውኑ እንዲህ ያለ እድል ባይሰጠውስ ነው አይደል እየተቻለ ስልጣኑ ያለ ባይሰጠውስ ነው
እንደገና ደግሞ ሰይጣን ለሚናገራቸው ነገሮች ይልክ ነው ያ ልክ አይደለም ተብሎ ሌላ ማጣሪያ ትምርት ከመስጠት አይደለም እንዴ ምን ያህስ ልስ አዋጭ ይሆናል ያ አይነት ይደ መጀመሪያ የሰይጣን ነገር ዝግት ያለ ቢሆን ይበለጠ የተመቸ ነገር እና እና ስለዚህ ነገሮችን ስፋት በዚህ ደረጃ ማየትና መገንዘብ ለዚህ በጣም ምሳሌ የሚሆኑ በነገራችን ላይ እንደው ጸበል ቦታ ላይ የሚለፈልፉ አጋንንትን ከተሰሙ ከተደመጡ ኋላ ቀጣይ ደግሞ ታያሽ ታሪኮች ብዙ ታሪኮች ኖረውን ቢሆን አሁን የምንማረው ትምህርት የበለጠ ምን ይሆናል ህይወት ይዘራል ማለት ምን ማለት ነው ተጨባጭ ምሳሌና ማስረጃ ያለው ይሆናል እና ቀላል ነገር አይደለም ስለዚህ ሰይጣን ሰበበኛ ነው ምክንያተኛ በነገራችን ላይ በመንፈሳዊ ትምህርት ዝም ብሎ እንደ ደረቅ እንደ ዓለማዊ ትምህርት አይደለም በሃይማኖት ሆነው ቀርበው የሚሰሙት ትምህርት ማለት አይደለም በቤተ ክርስቲያን ሰራሱ ጸሎት ስንጸልይ ቅዳሴ ስንሳተፍ ምስለ መንፈስከ ይያልን የቀዳሹን እና የመምህሩን መንፈስ ጭምር አለን የሱ ጸጋ በሱ ያደረ መንፈስ ሁሉ እንዲያድርብን አይደል እንደምንጸልይ አይደለም አዎ ስለዚህ አንድ መምህር ሲያስተምር በቤተ ክርስቲያን አንድ ሲያስተምር ሲመርቅ ሲባርክ መልእክቱ ትምህርቱ ብቻ አይደለም ወደ ሰማያኑ የሚተላለፈው የዚያ ሰው ጸጋ በረከት መንፈሱ ሁሉ ነው አብሮ የሚተላለፈው አይደለም በእነሱ ያደረ ሁሉ ያድርበታል ማለት ነው ልክ ነው አይደለም ይሄ መሰረታዊ መርህ አይደለም ነው አይደለም ይሄን መገንዘብ ያስፈልጋል በመጽሐፍ ቅዱስ እንወስደው ሰላም ለዚህ ቤት በሉ አይደለም የሰላም ሰው ካለ ሰላማችሁ ምን ይሆን ይላል ያድርበታል ይላል ሚሰማችሁ ሚቀበላችሁ ካለ በእናንተ ያደረ ሰላም ያድርበታል ሰላም ክርስቶስ አይደለም በሐዋርያት ያደረ ከሌለስ ግን ቃላችሁን የማይሰማ የማይቀበል ከሆነ ደግሞ ሰላማችሁ ወደ እናንተ ይመለሳል ማለት በእናንተ እንዳደረ ይቀራል በዚያ ሰው አድርበትም ይላል እስቲ ይሄን ግልባጭ ደግሞ በተቃራኒው አቅጣጫ እንሰደው ማለት አንድ ሰይጣናዊ መልእክት ሲተላለፍ ያን ልክ ሊሆን ይችላል ብሎ በአወንታ መንፈስ የሚቀበል ቢኖር ያ መንፈስ ምን ይሆናል ማለት ነው ያን የሚቃወም ግን እንዳያድርበት ይከላከላል ማለት ነው እና ለምን እንዲህ ላለው ነገር በር ይከፈታል እና ስለዚህ ጥንቃቄ የሚፈልግ ነገር ነው እንደው አንዳንድ እንትኖች እያነሳ እዚህ ላንፈታቸው አከራካሪ ወይም አጨቃጫቂ ሊሆኑ ይችላሉ ኔታዎች አይደለም ሁሉንም በዛ ደረጃ ላንፈታቸው ይችላሉ እስካሁን ያነሳናቸው ግን በጣም መሰረታዊ ነጥቦችና መርሆች ናቸው ጉዳዩን ወደ ግለሰብ ደረጃ እናወርደው ከሆነ እንደው የነገሌስ ነገር ነገሌ ልክ ናቸው ምናምን ብሎ ያ የዳኝነት ጉዳይ ሆናል ማለት ነው ትምህርት በዛ ደረጃ እንዲወርድ አልፈልግም የግል ስሜቴን ሳንጸባርቅ ማለት ይሄ አጠቃላይ ግንዛቤ በቂ አይደለም ራሳችን አጣርቶ ወስኖ አይ እኔ እንዲህ ያለው ነገር ውስጥ አልገባም አልሄድም ለዚህ ይሄ አጣጫ አይደለም ህይወት አይደለም ስለዚህ ደግሞ ሊገኝ ይችላል ምን ነው በዛ መስመር ትምርት ከሆነ ምስክር ንጹህ ትምርት አለ ለያብየር ቤተክርስቲያን አስከፍቶ ትምርት ያሰጠናል አይደል እንድንሰማ አድርጓል ፈውሶም ቢሆን ደግሞ ሳገብቶ ስጋውን ደግሞ እየተቀበሉ መስቀል እየተሻሹ አይደለም እንዴ እንደው ለሺ ዘመናት ቤተክርስቲያን ስትፈውስ ስትምር ስታድን ኖራለች እና ምን እንግዳ ነገር ምን አዲስ ነገር ተገኝቶ ነው ከዚያ በኋላ እኮ እውነት ለመናገር ፈውስን በተመለከተ ራሱ መጽሐፈ አይምሮ የሚባል መጽሐፍ አለ ሉል ራስ ካሳ የተባሉ ሰው የጻፉት መጽሐፍ ነው እና ብዙ ጊዜ ተሰዋለው በጣም ቁም ነገርና ብዙ መልእክት ያለው መጽሐፍ ስለሆነ በተለያየ ወረሰ ጉዳዮች ማለት እና ምን ይላል መሰላችሁ በሽታ እንኳን ደዌ እንኳን እንዲርቅል ከሶስት ጊዜ በላይ አትለምን ይማረኝ እንጂ በዚህ ማማራጭ ሄዳለሁ ብሎ ዝም ብሎ ጭቅጭቅ ውስጥ ይገባሳል ፈቃድ እግዚአብሔር ከሆነስ ሰው እኮ ደዌው መታመሙ ምን ይሆናል በራሱ ጊዜ ይምርህ የለም ወይ ሲምርህ
يمن قب قب نو يمن اللك نو النات جيتها تمن أنت هاتين يسوس كرسوس سلمي تقبلات مكرة سوس تجزيت قال لي هذا اللي ملا فقعد بيهون يجي سوا كان يتلف بلا يعني تفك عادي ونجي نفك عادي هون سلطة وقى سلطة قلت أمكرا مقا هذا اللي ملي إيه تمرتو لإهن نو لنيا إن عند ما نفلقو ما نودو بنفس بسقات الله يتقعد أنا غير كالة ديابير ندير كالة نلمنا قالونا قل يعني بمتاقس يميقين واقع عالنا زيابيرم دمو براسو زي يارك عالنا اندو لك فقاد زيار مكاوم بمي مسل من قد وتوتا وسط مقبات أسفل فقاد زيار نم مكاوال من مار مچال عالو بتقستنم من مار مچال عالو بتي سولي بمالد إننا ندول تام مساو ندزي بيبا لاي ندوسلا الدرس بباجونو لياسين يجلا لاي لكابي تاو كانوا هذا لا كفتنا جي مسحات اسكزيم درس فتسم الناس تمرات مكان النا ندو بمن من قد بيهونني ندو مهرت فوصل كانوا مفدقو بلو بيشفن مقواتي كرنا ما لازم ندو اكزيابير اكزيرونم لما لمنهم قا قدر عسكب متبت ما لازم ين عندنا كنزان سلاجي بزي عالم لاي فوس من الليلو الليلوم سقاي بركات كله كنفس جنت الناس اللي كعارسين نزاتر إيمنت مهونو ما هو كسب سؤال من بيعترف الناس بكسب مني تعب معلم لو قال بتعمري كا ده جنا ده مكان ناوي تواصل توم قاين راسو فوسن ده بفرفاري مسلا قل سؤال ያውም ደሞ ካሳብነት ወደ ጌታችን ይቀርበይ ሲል ማለት ነው እና የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ሲላ ቡችሎች እኮ ከጌታቸው ማዕድ ወደቀው ፍርፋሪ ይበላሉ ብላ ታምራት ስታደርግ ለእስራኤል ፈውስ ስታደርግ ለነሱ ከምታደርገው ታምራትና ፈውስ ፍርፋሪውን ብላ እንደራት እንደ ቁርስ ምሳ እንኳን አልቆጠረችው ማለት ነው እንደ ውዳቂ እንደ ፍርፋሪ ነው ለ فوسون بزا درجان يتكسچو يگلصچو ማለት ስለዚህ እንዲያድርጎ ማስ ትግስተንም አብሮ መማር እግዚአብሔርን ደጅ መጥናትንም አብሮ መማር የሚያስፈልግ መሆኑን ለማስገንዘብ ነው መሰረታዊ ነጥቡ እንመለስበታል ሌሎች ጥያቄዎችን አካተን አሁን መሰረት ቢያንስ የሚጥል ነገር ተማምረናል አይደል የሌሎች ነጥቦችን አካተን የምንመለስበት ርዕሰ ጉዳይ ይሆናል ዛሬ በዓል ነው በሌላም አገልግሎት የምንፈልገን ሁላችን አይደለም ስለዚህ ትምህርታችንን በዚህ ልንገታው የሰማነውን በልቦናችን ጻፈልን